ይህ ኢትዮ ፈረስት ቻናል ነው። ያንተ ያንቺ የእናንተ የኛው ሳብስክራይብ በማድረግ ቤተሰብ ይሁኑ። አገር ያርማጅዋን ላሚቱ ጎሽናት መወደደው ዘንዶ ላሚቱ ጎሽናት መወደደው ዘንዶ ማለሌው ባብ ነው አርማጭዎን ገብቶ የሚያራክባል ማን ነው ቶንጃ አገነነ የዋት ያዲግን እሱ ነው የሚያውቃቸው የዋት ያዲግን እሱ ብላ አረ መከራ ያውቃቸው የጅልባነው ጀግና ኮሎኔል ላቃቸው ላቃቸው ጃግሎ ያማፎ ጃግሎ ንሻምበል ቻሌ ረቻሌ አለማን ሳለቃለኛና ለይካሳ አባ ደብለቆንዶ መለሰ የገብርኤል ይማኔል አሻግሬ ይማኔል አሻግሬ አባ ደብለቆንዶ መለሰ የገብርኤል አባ ከባድ ማሙ ማሙ የማለር ያበዘቁ ቆለጨ ወቀወል ደየስ አይ አገሬ ማሰሩ እያን ጥቁር ስንዴ እኔ መሬቷ እናናቀው የጥቁር ስንዴ እኔ መሬቷ እናናቀው ታሰይ ያንዳር የብዛዙ እያስናቀው ካልተንጂ ያንዳር የኔ ትዛዙ እያስናቀው ጋኖ ገበየን አረ ዶክተር ጫግሌን አረ ጫግሌ እጅጉ ወገና ነው ወይ ማሙ የሙሉ ክብር ነሽ ታዲያ ገደለ ወደው ነው ኖራው ምን ይገደሉ ጦር መጣ ሲሏቸው ለበጣላ ነበር አንቺ እዬ ሸቲ ፖሊስ ላይ ዘንቀሪ ሞተ አዊ እንደምንሽ አራ ገሪ ያንታኒ አስተውል ስለዋሳት ሰው ሳንኪነን በሙሉ ባንዲ ገረየስ ይዟን ባንዲ ገረየስ ጀስ በላይ ደረጀ ናንጓሽ አደራጆ ጀሳስሬና የለን ያለው ጤጥለ ያና ዘፊያረታን ያሙለውረታን አባ ወረድ ወዶ አየለ ጀመረ እንዲህ በአርማጮ አንዳንዱ ሲወሳ ተመሸም አድርበት ሰው አጣሁኝሳ ባገኝ ይበላለሁ ባጣቶ እኔ ልደር አረ አገሬ መንፈል የና መንጃ መንደር አባ መንጃ ዳኘ ዳኘ ወርቅ ነካያል ነው ወርቅ ነው እናደገናያል ነው ጀዝነጋ መንግስቱ መንግስቱ እየቢያድጎ ከሳድ ማሳይሉ ያ መንጋዋል ማሙናዳና እየለማ ጥሩ እየናበራን እኔ ገብርኤል አየለ ብርሌ ወልደር ጀና ጠየ ወልደር ጀና አደሰ ንጋቱ አባጀው ብርዳም ዘ ፈረዳም ዘ ሰይፎ ባበለው ፍቃር ፍቃሩ እየዳም ሲል ሁሉ የሚመስላን ሳል ተለበሰ አባ መታወን ገዳሙ የዱኛ ዘንብ ተፈረሰ ገዳሙ የዱኛ ናምባቸው ዱኛ አባ ወረድ መልክ የመልክ የገዳሙ የኔ ሽጉጥ ደስየን የየው ደማማ የየነነሽ መርጉ የፈለገን አባ ከባሉ ባላመረደ መጋሻሽ ተደመዛዚያች ባሪት ደምሴ
ሰባ ባጋም ወንገለኝ አባገኝ አገጂ የናሰነ ጋሽዋ ሰው እኔ ደስ የታሰታ ሰው አቸነፈ ማንተቆሽ ፍላቴ እንዴ ነለ ማስከነባ በመንደር የኔ ባበይ ለጌሳይ ለበየኔ ነው ያረቀው መልኩና አስፈሪ መልኩ ያሳይ ነው መልኩ ፈንታነሽ ጎሮ ይርባይ የመልኩ አደሰኒ አግዘም ገብርኤል ገብርኤል ሻኖ ደመቀ ሻኖ አቆይ ሻኖ ያነ በላይ ማሙ ባመንጃ ሰፋና ሰፋ ሽበሽ አባ ገስፍቺ ደነ ጊዴ ሽበሽ እናም ሳየው ነግዱ አማሪ የጋራን ዳመናው ብሩሉ ገቢያነሽ ተፈራን ተፈራ ደረሰ ተዋግቶ ተዋግቶ ትንሽ ይቀረው ያነቃሳ ደሙ ግንባር የቀረው ያነቃሳ ደሙ ግንባር የቀረው ልግባ በጀወል ላይ መንገደኛ አባገኝ ልግባ በድንና ልግባ በላይ ጀጎል መንገደኛ አባገኝ ያጥሩ ነው አዚያን ሰው ያደርገኝ አረ እናንተ ወዬ ሰው ረስቻለሁ አረናንዶዬን ሰው ረስቻለሁ ደጋለም ሸቤን እቱን ተበጀን ሳለል ገርቻለሁ አብዬ ጥሩ ነግ ያን ጊዜ ዋዜን እያጥሩ ነው ዋዜም አድርሰው ብሎኛንን የማረሰው እንዲህ በወር በወር ይጠመቃን አቦ እንዲህ በወር በወር ይጠመቃን አቦ በዚህ ግድም ነበር የነዳገት ጋምቦ አባዳገት ወንዱ ያጣረገ ወልኔ አድርየ ወልኔን አባ ዘርዝር ጠጋ የየን እንደምነሽ ወገኔ ማብያን ያወንድ ብሮ ሙላት ያተመስገን ሙላት የነገው ብቃያ በነገው ታጀኑ ዘረወንም እያ የየደማሁነ እንዴለሽ እንዴነሽ አረ መላ መላን የነሽ ዘመዴ አሻግም የልግዳ ግድም የልጣሰው አሻግም የልግዳ ግድም የልጣሰው ካሰኝ እያንዳርየን ድንጋለም የሄኖ ኬኔ ባባይ ጣሰው የየን የየን የለሽ እንዴነሽ የየን የየን ያጣሰው መኮንን ሰዎች ዘታለው መመሪየት በጀንበር ሽመልበር ነበረ ዱኛ እየጀንበር አላበየ ጀንበር አባ ሸርባሌን አዲሱ እየጀንበር አበጀች አዲሱ የታቡን በላይ ማ የተመኛቸ ተመኝ ጀንበር እና ለምሸት ጀንበር ዋኛው ለምሸት እንዴት ነው ከራማ ወገደማም የናባ ጎንበት የኔ ባይት የስመኛ ዘዘን ያበበ የኔ ያዩ ፈርዴና አበባው ተከታይ ወገድ የየደማም እኔ አወጣታለሁ እናንተ ዝም በሉ የዋዚውን እናት ማሚት እየጻሙ አባ ሸርባውን የጨምር የላው ሰዓት ታዲያ ምን ያደርጋል ናፈሩ በላት የየን
እሰየም ስራጭ በለው እሰየም ስራጭ መስቀል ተተቆሰ መስቀል ተተቆሰ አረ ደጀ ወልዴ አረ ደጀ ወልዴ የልቡ ደረሰ በለው ሲ የልቡ ደረሰ ላሚቱ ወሽናት መወደደው ዘንዶ ላሚቱ ወሽናት መወደደው ዘንዶ ማለሊያው ባብ ነው አርማጭውን ገብቶ የሚያራክባት ማን ነው ቱንጃ የዋት ያዲግን ስለም ያውቃቸው የዋት ያዲግን ስለም ያውቃቸው የጅልባነው ጀግና ኮለነር ላቃቸው ያላቃቸው ዳቁሪያ ማቦጫ ብሎን ሻምብለቻል ያረቻል ያለማን ሳለቃለኛ እናለይ ካሳ ሳንኪነን በሙሉ ባንዲ ገረየስ ይዟ ባንዲ ገረየስ ጀስ በላይ ደረጀን አንጓች አደራጆ ጀሳስሬን አየለን ያለውት የጥለ ያና ዘፊያን ታዲ አሙላው ረታን አባ ወረድ ወዶ አየለ ጀመረ እንዲ ባርማጆ አንዳንድ ሲወሳ ተመሸ ማድርበት ሰው አጣሁኝሳ ባገኝ ይበላለሁ ባጣቶ ነኝ ልደር አራገር የፈሰል የነመንጃ መንደር መንጃ ዳኘ አዳኘ ወርቅ ነካያለ ወርቅ ነካ እንደገና ያለ ከዝነጋ መንግስቱ መንግስቱ እየቢያድጎ ከሳል ማሳይሉ ያ መንጋዋል ማዙና ዳና እየለማ ጥሩ እየናበራን እኔ ገብሬ አየለ ጉርሌውን ደርጀና ጠየውን ደርጀ ታደሰ ንጋቱ አባጀው ምርዳም ሲፈረዳም ሲሰይሙ ባበለው ፍቃር ፍቃሩ እየዳም ሲ ሁሉም የሚመስላን ሳልተለበሰ አባም ተወንዱ ገዳሙ እየዱኛን ዘንድ ተፈረሰ
ገዳሙ የድኛ ናምባቸው ድኛ አባ ሞረድ መልክ የመልክ የገዳሙ የኔ ሽጉት ለፊን የየው ደማማ የኔ ባባይ ለጌ ሳይል ይበየን የኔ ያረቀው መልኩና አስፈሪ መልኩ ያሳየ ነው መልኩ ፈንታነሽ ጎሮ ይርባል የመልኩ አደሰን አባግዘም ገብሬ ገብሬ የሻኖ ደመቀ ሻና ያቆብ የሻኖ ያነ በላይ ማሙ ባመንጃ ሰፋና ሰፋ ሽበሽ አባገሰ ጅዴነ ጅዴ ሽበሽ እናምሳየው ነግዶ አማሪ የጋራን ዳመናው ብሩሉ የየየ የየየ ወገን አላላለይ የየው ደማማ ገቢያነሽ ተፈራን ተፈራ ደረሱ ተዋግቶ ተዋግቶ ትንሽ ይቀረው ያነቃሳት ደሙ ግንባር የቀረው ያነቃሳት ደሙ ግንባር የቀረው ልግባ በጀወላይ መንገደኛ ማገኝ ልግባ በድንና ልግባ በላይ የጎል መንገደኛ ማገኝ ያጥሩ ነው አዚያን ሰው ያደርገ አረ እናንተ የሰው ረስቻለሁ አረ እናንተ የኔ ሰው ረስቻለሁ ደጋለም ሸቤን እቱን ተበጀን ሳለል ገርቻለሁ አብየ ጥሩ ነግ ያን ጊዜ ዋዜን እያጥሩ ነው ዋዜም አድርሰው ብሎኛ ምን የማረሰው እንዲህ በወር በወር ይጠመቃን አቦ እንዲህ በወር በወር ይጠመቃን አቦ በዚህ ግድም ነበር የነ ዳገት ጋምቦ አባ ዳገት ወንዱ ያጣረገ ወልዴ አድር የወልዴን አባ ዘርዝር ጠጋ የየን እንደምነሽ ኦጌደማብየን ያወንድ ብሮ ሙላት ያተመስገን ሙላት የነገው ብቃያ በነገው ታጀኑ ዘረወንም እያ የየደማሁን እንዴለሽ እንዴነሽ አረ መላ መላን እንዴነሽ ዘመዴ አሻግም የልግዳግድም የልጣሰው አሻግም የልግዳግድም የልጣሰው ካሰኝ እያንዳርየን ድንጋለም የሄኖክ የኔ ባባይ ጣሰው የየን የየን የለሽ እንዴነሽ የየን የየን ያጣሰው መኮንን ሰዎች ተጣልተው በመሬት በደንበር ሽመልበር ነበረ ዱኛ እየጀንበር አላበ እየጀንበር አባ ሸርባሌን አዲሱ እየጀንበር አበጀች አዲሱ የታቡን በላይ ማ እየተመኛች የተመኘንበር እና ለምሸት ጀንበር ዋኛው አለምሸት እንዴት ነው ከራማ ኦከደማም ይሄን አባጎድበት የኔ ባይት የስመኛ ዘዘኛ አበበ የኔ እያዩ ፈርዴን አበባው ተቀጠኝ ኦከደ
Yavaş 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 yav